አሜሪካ የዛሬ አመት ያለው ትንሹ እስራኤል ሲባል ነበርና የምንወደው ወንድማችን ነቢ አብዲ ሃሌሉያ ዛሬ እንግዲህ በእውነት ሰዓት ላይ አንድ ነው ዛሬ የምንቀባበለው አንድ ሰላም ይላችኋል ወደዚህ ይጣላለሁ እሱን ዋላንጀደ ዋለልሱ ወላለ ወልማገቱ ባየነረቻለ ጉደርደ ጉደርደ ከስቆይተታ ከናንጀደ ስሪምደታለ ዋላንጀደ ዋለልሱ ወላለ ወልማገቱ ባየነረቻለ ጉደርደ ጉደርደ ከስቆይተታ ከናንጀደ ስሪምደታለ ወ ሃሌሉያ ድንቁ ኢየሱስ ዛሬ አይደለም ነቢ አብዲ ማቆ ነቢ ከሆነ በኋላ አይደለም ደሞ ሲመጣ በጥሩ ይታና የመጣው እሱ ይሻሽመን እኔ የወላይታው አባሳ ተገለኘን ሲጸልይ ነበር እና ታቃላችሁ አባት ልጅ ሲያገኝ ይደሰታል እሱም ጌታ ነው የሚያገለግለው እኔም ጌታ ነው የምናገለግለው JW የሚባለው ቸርች ኢትዮጵያ የሚባለው ሀገር ይወክላል አሜን አወይ የእግዚአብሔር ሰው አፖስትል ሞቲ ናስቲ አንዴ የእግዚአብሔር ሰው ተስፊሽ ናስቲ አሜን አትሉማ ድንቁ ኢየሱስ ድንቅ ያደርጋል ከምንም በላይ ደስ ብሎኛል ያማረ ይሆናል የእግዚአብሔር ሰው ሞቲ ማለት ለብዙ አመታት ገና ከኔ ጋር ሳይገናኝ ለ17 አመት የሚያክል በሙሉ ወንጌል ቸርች ሲያገለግል የነበረ አሁን ደሞ እዚህ ቦታ መጥቶ ደስ ያለው ማለት ነው የቀኝ እጅ በመሆን ያገዘኝ ቆይቷል ላልተወሰነ ጊዜ ከዚህ ቸርች አዲስ አበባ አለ ግን ጌስት ሃውስ እየሰራ ነበርና በዛ በኩል ያሉ ስራዎችን በሐሳብም በሚችለው ደሞ ጌስት ሃውስ ያሉ ሰዎች ያገለገለ ከኔ ጋር ቆይቷል እንግዲህ ከዛሬ ከሰኔ 23 2011 ጀምሮ በፊትም የዚህ ቸርች ዋና አፖስትል ነው አሁንም ከዛሬ ቀን ጀምሮ የJW ቸርች ዋና አፖስትል ሆኖ የአዲስ አበባን ቸርች ይመራል ነገር የማያቅ ክፋት የማያቅ ሁሉ ሰው የሚችል አማርኛ ያለ እና በአማርኛ ሁሉ ይችላል መጥፎ ነገር ማሰማ ይችል ሰው ነውና ገርሞኛል አንድ ሰው በዛ ከ1151 የተቀበሉ ልጆች አሉ ግን በ1151ም ላይ የራስህ የሆነ ጥያቄ አለኝ ከኋላ በኩል ጥያቄ የሌለው የሚወደኝ የሚወደው የጸጋ ያለ ለኔ ብሎ ታዞ 2-3 ወር ያክል እየሰራ ቆይቶ አሁን ከዛሬ ጀምሮ ወደ አዲስ አበባ ቸርች ወደ ነበረበት ቦታ ተመልሷል ደሞ ከቀጣይ ሳምንት ጀምሮ እየጸለየና እያረፈ የነበረው ፓስተር ዮሐንስ ከቀጣይ ሳምንት ጀምሮ ስራ ይጀምራል ምን ማለት ነው ይሄ ቸርች በብሔር አይደለም በጌታ ነው የሚያምነው እሱ አሁን የቸርቻችን ዋና አፖስትል ነው
እሱ የቸርቻችን አስተዳደር ነው። ኦሮሚያ ክልል፣ ትግራይ ክልል፣ ኦሮሚያ ቆንጂየ ወላይታ። ጌታ መልካም ነው እና ከምንም በላይ ማት ነው። እስቲ የኛ መንፈሳዊ ልጆች ሁላችሁ አንድ ኳላ በኩል ተሰለፉ። ዛሬ ወንድማችሁ ነቢ አብዲ መጥቷል። ፍቅራችን እንገልጻለን። ሁላችሁ ኳላ በኩል ተቆማላችሁ። የኛ መንፈሳዊ ልጆች ነው እዚህ ጋር። መንፈሳዊ ልጆች ሁላችሁ ኳላ ቆሙ። ወንድማችሁ ዛሬ መጥቷል። ደስ ይበላችሁ። ሃሌሉያ! ጌታ ይባረክ። ነቢ አብዲ ስንት ጊዜ ነው አንተ ከዚህ ከሄድክ? ስድስት ወር ወላ? አሜን አሜን አሜን። ነው ለስድስት ወር ሙሉ ያሰብኩ ነበር። እንገናኛለን። ደስ ያለመጣል። ስለመጣ ተሸነፈ አልተሸነፈም አይደለም። አንድ ወደ ጌታ ቤት፣ ሁለት ወደ አባቱ ጋር መጣል። እዚህ ያለው መንፈሳዊ ልጆች ማነው? መልካም ስራ ሰርቶ አይደለም። አሁን እስካሁን ሁሉ መልካም ስራ ይሰራል። ቢያጠፉ ቢቆሽሹ ቦታ ቢለቁ ባክ ቢያደርጉ ድጋሜ ጸልዬ ቁጣላ ለመልሳቸው ነው እንጂ አባትም ይሆነው ቆንጆ ከሆነ ብቻ አይደለም። አሁን እስካሁን በማናቸው ላይ ያገኘው ምስክ ባይኖርም ቢያጠፉ ራሱ የምታይ ምስክ ያየው ስለነሱ ጌታም ልጸልይ ጾም ልገባ አይዞ ለማለት በርታ ለማለት። ሁላችሁ እንደምታውቁ በየቤት ልጅ አላችሁ ብዬ አስባለሁና ልጅ በባህሪው ከፈለገ ያጠፋል ይቆሽሻል ራሱን ሁሉ። የእናት ድርሻ ምንድነው? ድጋሜ ማጠብ ነው እንጂ አንድ ቆሻ ብላ በዛው አጥለም። ስለዚህ ከምንም በላይ ማለት ነው የሚወዳችሁ ልጆቼ ናችሁና ሁላችሁም በጣም ነው የምወደው። ሁላችሁም በጣም ነው የምወዳችሁ። ስፔሻሊ ሙሉን ወዳታለሁ። ስፔሻሊ ቲጂን ወዳታለሁ። ስፔሻሊ አንተንም ወዳለሁ። ሃሌሉያ! ጌታ ይባረክ። ስለዚህ ነቢ አብዲ ምን ተሰማክ? አሁንስ ምን ትላለህ? ሃሌሉያ! እስቲ ለጌታ ትልቅ ልልታ ትልቅ ጭብጨባ አምጡለት። በፍቅሩ ለሰበሰበን፣ በፍቅሩ ለተሸከመን፣ በጸጋ ለምደግፈን ለልዑል እግዚአብሔር ለኢየሱስ ክርስቶስ ታላቅ ልልታ ታላቅ ጭብጨባ እንድታመጡለት እፈልጋለሁ። የጌታ ምረታ ያልቀም፣ የጌታ ቸርነት ያልቀም፣ የጌታ በጎነት ያልቀም። ደካሞችን ይሸከማል፣ ድሆችን ከተታላቆች ጋር የሚያቆም። አሜን። እነ ጴጥሮስን የመረጠ ያምላክ፣ እኛን የመረጠ ያምላክ ከዘላለም እስከ ለዘላለም ክብሩ ይስፋለት። አሜን። እስቲ አንዴ ድገሙና ለጌታ ለዚህ ጌታ ክብር አምጡት። እ
ከዚህ በፊት ከዚህ በእኛ የሆነ አንድም ነገር የለም ሁሉ የሆነ ከርሱ ይላል መጽሐፍ ሁሉ የተገኘ ከሱ ስለሆነ ከዚህ ለተወሰነ ጊዜ ጀነበረ አሁን ግን በጌታ ፍቅር ወደ እናንተ ጋር እየመጣው ጸጋዎቹንም እየተካፈልኩ እናንተንም ጊዜ ከሰጣችሁ እያገለገልኳችሁ በመልካም አስተሳሰብ በአንድነት በፍቅር ወደዚህ ተመለሼ ከእናንተ ጋር ማገልገል ፈልጋለሁ እዛ ቸርችም አለኝ ለጌታ ለእግዚአብሔር ክብር አምጥተስተ ወልዳ ከኩበረበራ እድላ ዱኛ ከንጀዱ የሮዳፍ መጋላ አምቦኬ ሰጅራ ገሩ ወቀዮን አዱኛን ወልጭሳ አዱኛን ታንተኛ አሜን እንጀቷት ዛ ቦታ ላይ እያገለገልኩ ነው ያለው ነገር ግን እንደዋወላለን በስልክም ቢሆን በሌላ እንገናኛለን እንደምጸልልኝ እንደ ከቀድሞ ይልቅ እንደምወድኝ ተስፋ አለ ከዛ በላይ ምወዳለው እንድንዋደድ ምክንያት ሆኖ ሰው አይደለም በመስቀል ላይ የተሰቀለ ክርስቶስ ኢየሱስ ነው ለዚህ ጌታ እስቲ አንድ ክብር አምጡ ሜቢ በዘር የማንገናኝ በጎሳ የማንገናኝ በከተማ የማንገናኝ በፖለቲካ የማንገናኝ የተለያየ ተራራቀን በአማኖት የማንገናኝ ሰዎች ነበርን ነገር ግን እኔ ከእስላም እናንተ ከሌላ ሌላ አይማኖት የጠራን አንድ ላደረገ አሜን በፍቅሩ ለሰበሰበን ጌታ ምንም እንሰጠው ነገር የለም ምንም እንከፍልለት ነገር የለም አንድ ቀን ብቻ ይሆኝ ጌታ ኢየሱስ ምትሰማኝ ከሆነ ነው ይያለው ለዚህ በደሙ ለገዛን አሜን ምን አለበት ምሰጠኝ ነገር ባይኖር እንኳን ዳሜን እየሰጣ ቢያገለግል ቢያውቃለሁ አይቀበለንም እንጂ ሃሌሉያ ምን ሰጠው ነገር ስለሌለ የሚወደኝ ወይ የሚያከብረኝ እሱ ያመሰግነኛል ላል አንዴ ከተቀመጠንበት ስፍራ ተነስተን ለዚህ ጌታ ለዚህ ንጉስ እልልታ እናቀርባለን እስተ ጨብጨባ እናቀርባለን እስተ ሃሌሉያ ማጋዳላ ባሶ ከረባ ጋዳላ ባያ ጌታ መልካም ነው ቁጭ በለ ተባረካችኋል ነቢ አብዲ ማለት እጅግ በጣም ጎበዝ ጠንካራ ተናጋሪ አሁን እዚህ ቦታ ስለቆመ ስለሚወደን ብቻ ቦታ በመስጠቱ ነው ቀስ ብሎ የሚያወራው ስለዚህ ዌልካም ሁለት ምርጫ አለ ከዛሬ ጀምሮ አገለግላለሁ ብትል ቤቱ ክፍት ነው ሸኛ ብትል ቤቱ ክፍት ነው አንድ ላይ እንሁን ቤቱ ክፍት ነው እኔ ማልወደው ነገር አንድ ሰው ከኔ ተለይቶ ብቻ ፀሐይና ዝናብ አያገኘው ተስፋ አይቁረጥ መንገዱ ያማረ ይሁን እንጂ ምን አባቱ እኛ ሁሉ ሰው አሁን ይሄ ሁሉ እዚህ ቆሞን እንጂ ሁሉ እዚህ አይኖርም ሁለት ሁለት ይሆነ ሁሉ ይሄዳል እዚህ ላለው ጉባኤ አንድ ላይ ብቻ በቂ ነው እሱም በቂ ነው ያም በቂ ነው ሁሉ በቂ በቂ ሰው አለ እዚህ ጋርና ይሄ ቦታ ለመነሻ ነው እንጂ መድረሻው እዚህ አይደለም ሁላችን እንሄዳለን የእግዚአብሔር ሰው ሞቲ እሱን ስታገኛ ምን ተሰማ ምን ትላለህ እግዚአብሔር ሰው ሞቲ ክብር ለኢየሱስ ይሁን ወንድሜ አብዲ እንደተናገረው የመሰባሰባችን ምስጢር የጌታችን የኢየሱስ ክርስቶስ የሞቱና የትንሳኤው ሥራ ነው። ሁላችንም የተለያየ አይነት ሰዎችንን እንደ መልካችን እንደ ባህሪያችን እንደ ጸባያችን መልካችንም ውስጣችንም እንደሚለያይ ሁሉ በክርስቶስ ግስ አንድ ነን። እስቲ በጌታ አንድ ነን በሉ ሁላችሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር ከነገድ ከቋንቋ ከወገን በደሙ ዋጀን ይላል። በተለይ በጂሲስ ወንደርፉል ዘረኝነት አይሰራም። ጎሰኝነት አይሰራም። ቡድንተኝነት አይሰራም። እስቲ አሜን በሉ። አሜን። የሰማ ሰው አሜን ይበል። አሜን። ባለራይ ወንድማችን እስራኤል ዳንሳ እንደተናገረው መንፈሳዊ ልጆች ብቻ ሳይሆን እኛን ብቻ ሳይሆን ብዙዎችን ከዚህ ጉባኤ ላይ ያላችሁ ብቻ ሳትሆኑ በሌላ ዓለም ላይ ያሉት ሰዎች አባት ነው እሱ ዘረኝነት የሌለበት ጎሰኝነት የሌለበት
ወገናይነት የሌለበት ትክክለኛ የወንጌል ቃል የእግዚአብሔር መንፈስ በውስጡ የሚሰራ ስለሆነ በእውነት ስለሱ ጌታን አመሰግናለሁ። እስቲ ለጌታ ክብር ስጡ። ብዙዎች ይቸገሩበታል። በተለይ ዘረኝነት፣ ጎሰኝነት፣ ቡድንተኝነት ብዙዎች የሚቸገሩበት ጉዳይ ነው። ብዙ ቤተ ክርስቲያን ውስጥ መከፋፈልን ያመጣ፣ መደባደብን ያመጣ፣ መጋደልን ያመጣ ዘረኝነት፣ ቡድንተኝነት አለ። የምናውቀው ነገር ነው። በዜና የሚሰሙት ጉዳይ ነው። የክርስቶስ ቤተ ክርስቲያን ግን በቀራንዮ መስቀል ላይ አንድ ላደረገን ጌታ ግን በደሙ ለዋጀን ጌታ ሁላችን የክርስቶስ አካልና ብልቶች የሆን ሁላችንም በክርስቶስ ቤተ ክርስቲያን ውስጥ ዘረኝነት አይሰራም። እስቲ አሜን በሉ። አሜን። ኢየሱስ ክርስቶስ ጌታ ነው። ይሄ መንፈስ ነው ኢትዮጵያን የሚያሸንፍ። ይሄ መንፈስ ኢትዮጵያን እንድናሸንፍ ያደርጋል፣ ዓለምን እንድናሸንፍ ያደርጋል። ኢየሱስ ክርስቶስ ጌታ ነው። በመጨረሻው ዘመን ላይ የአውሬ ዋናው ሥራ፣ የዳብሎስ ዋናው ሥራ ራእይ 13 ላይ የእግዚአብሔር ቃል እንደምናገር በነገድ በጎሳ በወገን እየከፋፈለ ይገሳል ይላል። ዛሬ ይሄ የአውሬው ሥራ እዚህ ቤተ ክርስቲያን አይሰራም። እስቲ አሜን በሉ። እስቲ በጌታ አንድ ነን በሉ። በክርስቶስ አንድ አካል ነን በሉ። እስኪ ኢየሱስ ጌታ ነው። ስለዚህ የጌታ መንፈስ በሙላት እየሰራበት ነው። ታላላቅ ምስጢሮች እየተገለጡበት ነው። በእውነት ሁላችንም አገልጋዮችም እዚህ ያለን በሙሉ ይህን ጸጋ በውስጣችን እንዲሰራ የእሱ ልብ የእሱ መንፈስ በውስጣችን እንዲሰራ የእሱ ቅንነት እግዚአብሔር ይስጠን። አሜን በሉ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር ፍቃድ ሆኖ ከአንድ ዓመት በኋላ የዛሬ ዓመት ሰኔ አካባቢ ነው ከዚህ ከመንፈሳዊ ዘርፍ ኃላፊነት ተነስቼ ወደ ሰበታ አካባቢ ወይም አፖስትል እንደተናገረው ጂሰስ ወንደርፉል ገስታውስ ስራ ላይ እዛ በሐሳብም በአንዳንድ ነገሮች እንድረዳ ሄጄ በዓመቴ ነው የተመለስኩት ማለት ይቻላል። እግዚአብሔርን አመሰግናለሁ። እዛ በተሰራው ስራይም ጌታ ነው የሰራኝ አይደለሁም። ከዚህ በኋላም እዚህ ከተመለስኩ በኋላም ጌታ ነው የሚሰራኝ አይደለሁም። በሁሉ በላይ ግን ፍሬ ልታፈሩ ሾምኳችሁ፣ ፍሬያችሁ ደግሞ በህይወት እንዲኖር ነው ይላል የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 15 ላይ። ስለሆነው ነገር ሁሉ ክብር ለኢየሱስ ይሁን፣ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በጣም ደስ ብሎኛል። የአብዲ ደግሞ ዛሬ እዚህ መጥቶ በዚህ አይነት ሁኔታ የነበረበት ቦታ በነበረበት የደከመበት ቸርች ላይ መጥቶ ደግሞ እንደገና ይህንን የመሰለ ጊዜ እንዲያሳልፍ ይህንን ሁኔታ እንዲሆን ስለሆነ በጣም ጌታን አመሰግናለሁ። ለጌታ ክብር ይሁን። ለጌታ ክብር ስጡ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ከሁላችንም ይቀድማል እዚህ በመምጣት። እኛ ከሱ በኋላ ነው የመጣ ነው። ብዙ ለፍቷል፣ ብዙ ደክሟል። ከሁሉ በላይ እግዚአብሔር ይባርክ አፖስትል እስራኤል። አሜን። በእውነት እግዚአብሔር ይባርክ። አሜን። ቂም የለብህም፣ እንደዚህ ጥላቻ የለብህም። በቃ ምን አይነት ልብ ጌታ እንደሰጠ ላንተ ይገርመኛል። በእውነት እግዚአብሔር ይባርክ በሉት። እጃችሁን ዘርጉና ባርኩት። አሜን። ባርኩት አሁንም። አሜን። አሜን። እውነት ክብር ለእግዚአብሔር ይሁን። አሜን። ቤተ ክርስቲያንን መርተን አይተናል። ሁላችንም ይከብዳል፣ ደካ በጣም አይተናል። በሌላ ቸርችም በዚህም ቀላል አይደለም። ይሄ የክርስቶስ ልብ ቀላል አይደለም ወገኖች፣ የክርስቶስ ልብ ቀላል አይደለም። የሚወደንን ለመውደድ አንቸገርም፣ የሚጠላንን መውደድ ግን ከባድ ነው። ቀላል ነገር አይደለም። እና እኔ የምትኖሩን የምታገለግለውን ጌታ በህይወት በህይወት ማሳየት ስለቻልክ ክብሩ ለጌታ ይሁን። አሜን። ኢየሱስ ጌታ ነው። ሃሌሉያ። ወንድሜ አብዲ ብዙ ከሱ ጸጋ ተካፊ ያለው ጥሩ የእግዚአብሔር ሰው ነው። እግዚአብሔር ይጠቀምበታል። እግዚአብሔር እሱ ተናግሮኛል፣ አይቼዋለሁ። የእግዚአብሔር ጸጋ አለበት። ክብር ለእግዚአብሔር ይሁን። ተያይዘን ጌታን እናገለግላለን። እናንተ ደግሞ ጸሎታችሁ አይለየን። የእግዚአብሔር ስራ ስንሰራ ቀላል አይደለም። የወንድሞች የአካሎች የብልቶች ጸሎት ያስፈልጋል። እህታና የአፖስቴል ባለቤት እግዚአብሔር ይባርክሽ። አንቺ ጥሩ እናት ነሽ፣ ጥሩ እናት ነሽ። እንግዲህ ያየንን መናገር መቼም ቀላል ነገር አይደለም። ያየንን ነው ሰው ሰምቶ ሊያወራ ይችላል። እኛ ያየንን ነው የምናወራ የጨበጥነውን የዳሰስነውና፣ ጥሩ እናት ነሽ፣ የመሸከም ልብ አለሽ። እግዚአብሔር አንድ ላይ እናንተን ስላጣመረ ክብር ለኢየሱስ ይሁን። እግዚአብሔር ይባርክሽ፣ ዘመንሽ ይባረክ። ክብር ለኢየሱስ ይሁን። ቴንክ ዩ። ሃሌሉያ። ጌታ መልካም ነው። በአብዲ ደስ አለ መምጣቱ።
ማይክ ስቶርስ ለሶ ላንተ ምን ተሰማ? እሺ ክብር ለእግዚአብሔር ይሁን። ነብይ አብዲ ሲመጣ መጀመሪያ ከውስጥ እዛ ጋር ነው ያየሁት። በሚመጣበት ሰዓት ከጎን ያሉ ያዩ ነበር። በጣም ነው የጮኩት። ምክንያቱም በዚህ ቸርች ውስጥ በጣም መቀርበውና የቅርብ ወዳጅ የምለው ነብይ አብዲ ነበር። አዚህ በነበረበት ሰዓት በጣም ነው ምንቀራረበው። ብዙ ጊዜ አብረን ጸልየናል፣ አብረን አድረናል እና ቀኑ ራሱ ከዚህ ሄደበትን ቀን በትክክል ማቀው ቀደም ስነግረው ነበር። መጪ 6 ወር ምናምን ነገር አለ። መስከረም ላይ ነው የመጨረሻ ሲለያይ ማታ ያስተውሳል በያስተዋለው እስከ ምሽቱ 4 ሰዓት 5 ሰዓት እኔም ኖሮ ሰበታ ነው ላፍቶ በሚሄድ በሂደን ከአንድ ህታችን ጋር ብዙ سنማክር سنወያይ ነበር ሚስጥሩን እንድትላላ መሰው። ከዛን ጊዜ በኋላ ለመጀመሪያ ጊዜ ዚያሁን ሳይው የተሰማኝን ደስታ ልነግርህ አልችልም። አሁንት ነብይ እስራኤል አንተ ገና እሱ ሲመጣ አንድ ትዝ ያለኝ ነገር አለ። ወንጌል ከዘፍጥረት እስከ ራእይ ሬማውና ሎጎን አውጥቶ ከምን ተንተኖ መስበክ አይደለም። በተመመ ሰው ላይ ጭኖ መፈወስ ብቻ አይደለም። ወንጌል መኖር መሆኑን የተረዳሁት እሱ ስትቀበል ነው። ታስታውሱታላችሁ ሉቃስ 15 ላይ ያለው ያ የጠፋው ልጅ ታሪክ። በቃ ሲሸኘውም በመልካም ሸኘው፣ ሲቀበለውም እንደዛው። ከሁሉም ፊት ቀድሞ ያየው አባቱ እንደሆነ ብዙ ሰባኪዎች ሲሰብኩ አይተናል። ነብይ አብዲንም እንዲህ ተቀበሎ ኢቭን የተደረገውን ያው ታሪኩም እንድትል እንድትታቁታላችሁ። እዛ ቦታ ወንድሞቹ ሁሉ ወንድሙ ራሱ ያ ፊቱ ሲያጠቁር መጥቶ የሳቀ እንዲቀበለው ያደረገው አባት ነው። ስለዚህ ነብይ እስራኤል እውነት እውነት ነው የምነግርህ፣ አንተ ለኛ ብቻ አይደለም ለምድር ሪል የተሰጠ አባት ነህ። ወንጌልንም ደግሞ በመናገርና በመገለጡ በመታገለግለው አገልግሎት ብቻ ሳይሆን በመኖር ያገለግልክ እንዳለ ነው። በዚሁ በመጀመሪያ ከአስር ወር በኋላ ካገኘሁትም በኋላ የተሰማኝንም ደስታ እየገለጽኩኝ ሙሉ በሙሉ አሁን በሚያነሳው ሐሳብ ሳይሆን ምክንያቱም እኔ አንድማምንበት ነገር አለ። ወንጌል በየቦታው ላይ አንድ አይነት ዶክትሪን ከያዝ ከዚህ ነው የወጣው። ያንተን ይዘምትሄደውን ዶክትሪን ነው ይዞ ያስተማረ ያገለገለ ያለው። ስለዚህ አንድ ላይ ተያይዘን በህብረት እጅ ለእጅ ተያይዘን አንተን የመሰለ አባት ደግሞ ከፊት አስቀድመን አብረን ብናገለግል የሚለውን ጥሪ ላስተላልፍለት ነው የምፈልገው። የተሰማኝ ደስታ ደግሞ እጅግ በጣም ደስ ብሎኛል። እግዚአብሔር አምላክ አብዝቶ ይባርክህ። አመሰግናለሁ። ሃሌሉያ አሜን ነው። ጌታ ይባረክ። የእግዚአብሔር ሰው እዚህ ጋር አለ። ታድ እዚህ ጋር ታድ የቆም እስቲ ሰይጣን ግራ ይግባው። እስቲ ግራ ይግባው ብሩሴ። በእኔና በአብዲ ሌላ ምንም ጉዳይ የለም። አንድ ቀን ልክ ያገለገልኩ ለሱ ቀኑ እኔ ይጃለሁ ማይክ ሰጣውና ቃል አውጣ ሲያልኩ እኔ ቃል አውጣ ሲል ደሞ እሱ ዛሬ የመጣው ቁጭ በቃል ሰማ ነው እንጂ አለኝ። ከዛ ደነገጥኩ። ነብይ የሆነ ሰውዬ በእኛ ቸርች ሁሉ ያለ ነገር ነው መቀባበል ካለኝ ባህሪ አንደኛው ባህሪ ንዴት የለም። እኔ ብናደድ ማለት ነው የጌታ መንፈስ ተናደል ብዬ ነው የማስበው። አንተ ቃል አውጣ ብዬ እንደዚህ ነው እንደምትለው እኔ አላውጣም አለ። ልጅ ነው ብያቸዋለሁ። ተናጀ በህይወቴ ብዬ ማላቆ በልከዚህ ውጣ አልኩ ብዬ አንድ ቃል ተናገርኩ። የአያ ስጋ አልጋ ላይ ቢያስቀምጡ አልኩ። አከበርኩ ማለት ነው። ለምንድን አንተ እንደምትለው ይሄ እኮ አንድ ቻንስ ነው አንተ እድለው። ይሄ የሚያክል ሰው ሁሉ ቁጭ አድርገን እኔ አንተን ቃል አውጣ ትንሽ ልጅ ነው አንተ በእድሜ ቃል አውጣ ስል ለምንድን አንተ ክብር ማይገባክ ማለት ነው። ያው ቆይቶ አማርኛው ተቀየረ ወጣ ነው ያልኩ። እኔ ከዚህ ነው እንጂ ከሀገር አይደለም። እሱ በዛው ጠፋ። ለሱም ለሁሉ ሰው ደም ያልኩ ነበር። አስቀየምኩ እንደ ላጠው አልፈልግም እባክ ያልኩ ነበርና እሱንም እየጠራው ብዙ ሰዎች ልክ ያለው ላስቀየመው አይደለም
አንተ ከልጅ ኮነ በጥፊ በመታ የኔ ጥፊ አንተ እንዴት ያማል እንዴት ይቀየማል ይያልኩ ነበር ለሱ ሌላ ጉዳይ ምንም የለ በብዙ ያሳረፈኝ አሁንም ያሳርፈኛል እኔም አሳርፈዋለሁ ከዛሬ ጀምሮ ነብይ አብዲ ማለት አሁንም ልጃችን ነው ሁሉ ነቢያቶች የራሳቸው ቤት ነው ያለው ነብይ አብዲ ግን ልጅ ነው ብዬ ማለት ነው ከልጆቼ ጋር ነው ማስተኛው ቤት ውስጥ እንግዲህ ነው መላቸው ወንድሞቼን ቤት አላሳደድም እሱን ግን ቤት ነው ማሳደረው ጠይቄ አቃለው ማኪና ለከራይል ቤት ልግዛል ወንድሜ አይዞ በያቃሉ አብዲ ጥሩ ቤት መርጠ ጥሩ ማኪና ዘመናዊ ማኪና በያላቅም እነት ነው አንድም ቀን ከልጆቹ ተለይቼ አላቅም በልጆቹ አይን ነው የሚያይ እሱም ቢሆን እና እንደዚህ የሚወደው ልጅ ነው እኔ ወጣ ስል ማት ነው እዚ ነው ያልኩኝ በሳቱ ማት ነው ዛሬ ደግሞ ሳገኘው ደስታ ማለቻልኩምና ይወዳለው ሰላም በላይ እስቲ ሃሌሉያ ስለዚህ ሁሉ ሰላም በላችሁ እያንዳንዳችሁ እሱን ሰላም በላችሁ ነው መትቀመጡ ወንድማችሁን ተቀበሉ እስቲ ያጨበጨበን ደስ ያለን ሃሌሉያ ፌሮ ተከሚ ገለተ ዲሳ ስርመት ጫ ጉዳቴ
ሜቢ ባለማውቄ ያወቁት ብዙ ጊዜ ሰውን ቀርቤ ብዙ ሰላም ማነጋገር አልችልበትም። እዚህ ቸርችም ዘማሪም ብትሆኑ የተኛም በአገልግሎት ዘርፍ ያላችሁ ከመንፈሳዊ አባቴ ጭምር ከነቢይ እስራኤል ያሳዘንኳችሁ ሰዎች ካለ በንግግሬ በስብከቴ በተለያየ ኮንዲሽን የተቀየማችሁኝ ሰዎች ካላችሁ እኔ በጌታ ፍቅር ይቅርታ እንድታደርጉልኝ ሊያደርግላችሁ እፈልጋለሁ። የአገልግሎት ዋናው ትልቁ አንድ አገልጋይ እውነትም አገልጋይ ነው የሚባለው ሲሸነፍና ሲሸነፍ ብቻ ነው፣ ራስን ሲገዛ ብቻ ነው። ራስን መግዛት ከሁሉ ይበልጣል፣ ከማገልገል ይበልጣል፣ መሸነፍ ከማገልገል ይበልጣል፣ ከትንቢት ይበልጣል፣ አጋንንትን ከማስወጣት ይበልጣል፣ ከማስበክ ይበልጣል። መሸነፍ የሁሉ ነገር መንስኤ ነው። ስለዚህ በጌታ ፍቅር ለምትወዱኝ ለምወዳችሁ ነቢይ እስራኤል እንዳለ አው ካሁኑ በኋላ ጌታ ብረዳን ሁሉ ጊዜ ባለው ጊዜ መጥቻ ያገለግላችኋለሁ። እሱም ቃል እንደገባልኝ መጥቶ ያገለግለናል። እኔ የሚያገለግለው ህዝብ የሱ ህዝብ ነው። እሱ የሚያገለግለው ህዝብ የኔ ህዝብ ነው። በዚህ አምናለሁ። ሃሌሉያ። ከኔ ጋር ያላችሁ አንድ እጃችሁን ከፍ አድርጉ። እስቲ አንድ ቃል ላውጣላችሁ። አሜን። ቀንበርን የሚሰብር ሙታንን የሚያስነሳ ታሪክን የሚቀይር የጌታ የእግዚአብሔር በጌታ በኢየሱስ ስም ቀንበርን ሁሉ የሚሰብር ቅባት በላችሁ ላይ ወደቀ። ታሪክን ሁሉ የሚቀይር እግዚአብሔር እጅ ያገኛችሁ። አሁን ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ተብሎ እንደተጻፈ ሰውን የሚፈውስ የሰውን ታሪክ የሚቀይር በጌታ በኢየሱስ ክርስቶስ ስም የጌታ ጸጋ ዛሬ ያገኛችሁ። አምናችሁ ከተቀበላችሁ ዛሬ በጌታ በኢየሱስ ስም ሰምታችሁ የማታውቁ የምስራች መስማት ይሆንላችኋል። እኔ እሰማለሁ የምትሰው ብቻ ጮ አሜን በል እስቲ። በናዝሬቱ በጌታ በኢየሱስ ስም ከዛሬ ለተጀምሮ ምራፋችሁን አዲስ የሚያደርግ የጌታ ጸጋ ያገኛችሁ። እይቱ አሜን አንጀዳ የሚያርከሳል ካሴ መቃ ክርስቶስ ኢየሱስን ሰናን ከሰን ራካሴ አገደራም መቃን ከሰን ሀጅጅረሙ ሲንጀቻራ አራ ፍሩ አቀዮ ከነን አንተ ደጅራ እሰጨቤ ጅሩ ሰውልራ ፈጋቴ ጅሩ ልትዴብሰን አንተ ደራ አመንቴ ወፍረተ ለፈጅር ቶልካቴ አሜን ሲፍተይራራ አሜን በኢየሱስ ስም የነባቹ ዛሬ አሜን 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 አሜን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ስናገር ጌታ ኢየሱስ ክርስቶስ ሌላ ብዙ ትምህርት አያስተምርም፣ አንድ ነገር ያስተምራል። ለታመሙት ግራ ለተጋቡ እመን እንጂ ምን አትበል አትፍራ። አከና የደሰገለ ዋቀዩ አመን ድዋ ማልተ ድዋ እመን ብቻ አሜን። ሰውን የሚቀይር ሰውን የሚፈውስ ህሊናን የሚፈውስ ወደ ክርስቶስ በክርስቶስ ላይ ጠገኛ ሆነን እንድንኖር የሚያደርገን እምነት ነው። እምነትም የሚመጣ ከእግዚአብሔር ቃል ነው። አሜን። አማኝ በእጁ የያዘውን ነገር እኔ አምናለሁ 100,000 ብር አለኝ የሆነ ነገር ይሰራበታል የሚል አይደለም። 100,000 ብርም የለም ምንም አይታይም። ነገር ግን አሜን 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 ብዙ ሰዎች በእኔ ስትተዳደሩ ያለው ብዙ ሰዎች በእኔ ስለወጡ ያለው የተዘጉ ምራፎች በእኔ ስከፈቱ ያለው የምሉ ናቸው። በጌታ በኢየሱስ ስም እሄ አመት ከማለቁ በፊት በእምነት ዛሬ አንድ ሰው ወደ ማይቆ ክብር ይገባል። አይቴ ወደ ማጣቆማይ መንገድ አሜን። ለዘመናት የተዘጋ መንገድ ለዘመናት ዝግ ሆኖ ላስቸገረ መንገድ ዛሬ ትእዛዝ እናገራለሁ። አሜን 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 አሜን። እኝቱ አመንቲና እንራፍረተሜ አረት ቢንድ በደ የቻጅራ በልበል ጩፈማንሱን በነሜራ ትሴኑ ሲፋተው አሜን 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 አሜን። የምትሻገርበት ድልድል ላይኖር ይችላል። ዛሬ ግን በጌታ በኢየሱስ ስም የእምነት ድልድል ዘረጋሉላችሁ። ዛሬ ማነው በዚህ ድልድል ላይ የሚሻገረው? ሃሌሉያ። ማነው በዚህ ድልድል ላይ መሻገር የሚፈልግ? በጌታ በኢየሱስ ስም የእምነት ድልድል በፊታችሁ ይዘርጋ ዛሬ።
በኢየሱስ ስም አሜን ስትሉ አሜን ሆነባችሁ። የተኛም የተዘጋምራ ሁሉ ዛሬ ከፈተላችሁ። ሞት ያላችሁት ነገር አለቀ ያላችሁት ነገር የለም ያላችሁት ነገር ዛሬ እንደ ነብይ ትንቢት እናገራለሁ። ከዚህ ወደ ቤታችሁ ስትመለሱ አንዳንዱ እንዴት ተከፈተ ይበር እንዴት ሆኖ እንዴት ተስተካከለ ወይ ለጌታ ሆይ እንዴት ነው ምንድነው የተገኘ ማን ነው የጸለልን ብላ ግራስ ከምትጋቡ ድረስ ዛሬ ታርካችሁ ይቀየራል። አንድ ሰው ለኔ የምሰው ካለ በጌታ በኢየሱስም ካለበት ተነስተ አመን ሰላምን ይሆነልን። አሜን በኢየሱስ ስም ይሆነልሽ። አሜን በኢየሱስ ስም ይሆነበት። ዛሬ እንደ እግዚአብሔር ሰው እንደ ተቀባ ሰው ትንቢት እናገራለሁ። በዚህ ጉባኤ ላይ አምሎ ለተቀበለ በኢየሱስ ስም የሚመጣ መተለለም በጌታ በኢየሱስ ስም ለብዙ ዘመን ያስለቀሰሽ ነገር ያስለቀሰ ምራፍ በጌታ በኢየሱስ ስም ዛሬ አድሶ ነው ተከፈተ። አድሶ ነው ተከፈተ የሚል ሰው ጮአመን በለስተ ሃሌሉያ። አንድ ነገር እናገራለሁ ከዛ በኋላ አገለግላችኋለሁ። እንደ እግዚአብሔር ሰው ስመጣ ማታ ስጸልይ ነበርኩና እግዚአብሔር አምላክ እንዲህ ብሎኛል፣ ለመጡ ሰዎች ተናገር፣ ትንቢት ተናገር፣ እኔ ፈጽም ዘንድ ከእናንተ ጋር ሆናለሁ ብሎኛል። ምናገሮ ዘመን ለዘመናት ኃይል ዝግር ስጀምር የሚቆምብ ምራፍ ስጀምር እየቆመ የሚያስቸግር ምራፍ ይከፈታል ተብሎ ትንቢት ሰምቴ አልከፈተ ያለ ምራፍ ዛሬ እነተላችኋለሁ። አምናችሁ ከመጣችሁ በጌታ በኢየሱስ ስም ወደ ተከፈተ ምራፍ ማግባት ሆነልሻል። በኢየሱስ ስም አሜን ሆነልሃል። በጌታ በኢየሱስ ስም አሜን ሆነልሻል። አጠገብ ያለው ሰው ለአንድና ለመጨረሻ ጊዜ እጁ ያዝ። ዛሬ በለውስቴ ተዘጋ ያልከው ምራፍ ሞት ያልኮ ነገር አለቀ ያልኮ ነገር እንደ አድስ ሆኖ ወደ እጅ ይመለሳል በለስተ አሜን ስትል አሜን ሆነለ። አሜን ወጀተ መቃ ክርስቶስ ኢየሱስ ዘይፋተው እላ ነሞተ ድደምሽኒ በልበል እኙ ለጽፈሙ እንደንደኝ ነምበናና እንጀደራ አና በነመ ወርጀቱ መቃ ክርስቶስ ኢየሱስ ሰጣን አፉር ወቀዮን እንድበተራራ እንዱአጅራች ሱን ጨባ ፈየሶ እንጃማ ፈየሶ መቃ ክርስቶስ ኢየሱስ ሰጣን ጮፈመ ሰጀት የፈረሲ በነሜራ ና በነሜራ ወርጀቱ መስፋተው ሃሌሉያ። አገለግላችኋለሁ። ጌታ እግዚአብሔር ባርካችሁ። ተባረኩልኝ።